በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ትምህርት ሃይማኖት በመባል የሚታወቀውን የትምህርት መርሃ ግብር በቃላዋዲ ቴሌቪዥን አብራችሁን የምትከታተሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ላችኋለሁ ባለፈው በነበረን የትምህርት መርሃ ግብር የትምህርት ሃይማኖት ሁለተኛ አንቀጽ ሶስተኛ ነጥብ የሆነውን በኢየሱስ ክርስቶስ እናምናለን በሚል ርዕስ እየተማር እንደነበረ ታስታውሳላችሁ እንግዲህ ጌታ ኢየሱስ ክርስቶስን በተመለከተ የጥንቷ ቤተ ክርስቲያን ከእግዚአብሔር ቃል ወይም ከብሉይና ሀዲስ መጽሐፍት ባገኘችው እውነት መሰረት ኢየሱስ ክርስቶስ እንደሆነ ኢየሱስ የህያው እግዚአብሔር ልጅ እንደሆነ ጌታችን ኢየሱስ በእርግጥም ጌታ እንደሆነ ከምትመሰክርባቸው በሃይማኖት መግለጫዋ ከምትጠቀምባቸው ምስክርነቶች መሀል ኢየሱስ እርሱ ክርስቶስ መሆኑን እናምናለን የሚለው ነጥብ በትኩረት ሊታይ የሚገባው ነጥብ ከመሆኑ ጋር ተያይዞ በዚህ ነጥብ ዙሪያ እንግዲህ የመጀመሪያ የሆነውን መልእክት ባለፈው ሰምተናል ዛሬም በጌታ ጸጋና ምህረት የዚሁ ትምህርት ቀጣይ ክፍል የሆነው እንመለከታለን የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ መንፈሳችንን ይጠብቅ ድካም የሚሆኑ ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጭ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የጨለማው ኃይላት ይህንን በሚሰማ በየትኛውም ሰው ህሊና ላይ ተጽዕኖ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሆኑ ወደ እውነት ሁሉ የሚመራ ክርስቶስን የሚያከብር እግዚአብሔር ካለው ወስዶ በሰው ልብ የሚያፈስ ጽድቅና ሰላምን በሰው ህይወት የሚያነግስ የያው እግዚአብሔር መንፈስ በዚህ ቃል እውነት ውስጥ ወደእኛ ህይወት በመምጣት ልባችንን ለዚህ እውነት እንዲያስገዛ የእግዚአብሔር መልካም ፈቃድ ይሁኑ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ነው ነጥቡ ሁለተኛው አንቀጽ በዚህ በሁለተኛው አንቀጽ ሶስት በቀላሉ የማይታለፉ አንኳር የትምህርት ሃይማኖት የትምህርት ክፍሎች አሉ አንደኛው ኢየሱስ የአብ አንድያ ልጅ መሆኑን የሚመሰክረው ምስክርነት ነው ከዛ ባሻገር ደግሞ የአብ አንድ ልጅ የሆነው እርሱ ጌታ መሆኑን የምንመሰክርበት ምስክርነት ነው በሶስተኛ ደረጃ ጌታ የሆነው የአብ አንድ ልጅ የሆነው ጌታችን ኢየሱስ ክርስቶስ ክርስቶስ መሆኑን የምንመሰክርበት ምስክርነት ነው እንግዲህ በዚህ ክፍል ውስጥ እንደምንመለከተው ባለፈውም ሳምንት እንዳየነው ክርስቶስ የሚለው ቃል ከግሪክ እና መሲህ የሚለውን የዕብራይስት ቃል የሚወክል ወይም ደግሞ የሚተካ የግሪክ ቃል መሆኑን አቻ ትርጉም መሆኑን ከዛም ባሻገር ወደኛ ሀገር ቋንቋ ስናመጣው በግዕዝ ቅቡ በአማርኛ የተቀባ የሚለውን ቃል የሚተካ አቻ ትርጉም ያለው መሆኑን ነ ነው የተነሳ ጌታችን የሱስ ክርስቶስን ክርስቶስ ነው ስንል መሲህ ነው ስንል ቅቡእ ነው ስንል የተቀባ ነው ስንል እግዚአብሔር ጌታ ኢየሱስ ክርስቶስን ወደዚህ ዓለም ለመጣበት እውነት ለተገለጠለት እውነት በፈቃዱ የላከው መሲህ መሆኑን ብቸኛው መድኃኒትና በእግዚአብሔር ለዚህ ዓላማ ለዚሁ ጉዳይ ወደዚህ መላኩን ነው አበክረን ያየ ነው እንግዲህ በዚህ እውነት ውስጥ እግዚአብሔር ብዙ ክርስቶሶችን ለሰው ልጆች አላዘጋጀም አንድ ክርስቶስ የሆነ ኢየሱስ ነው የሰው መድኃኒት ሆኖ በስጋ የተገለጠው ሰው የሆነው ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ስጋና ነፍስ ነስቶ በምድር ላይ እኛን ሆኖ የተገለጠው ጌታችን ኢየሱስ እርሱ ክርስቶስ ነው የሚለው ትምህርት ኢየሱስን ክርስቶስ እንድንል ብቻም ሳይሆን ክርስቶስ ያልሆኑ ሰዎችን ክርስቶስ ከማለትም እንድናመልጥ መሲህ ከማለትም እንድንተርፍ ቅቡና የተቀቡ ብለን ለኢየሱስ ክርስቶስ ልንሰጠው የሚገባውን እግዚአብሔር ለልጁ ያደረገውን ይህንን እጅግ ገናና ማዕረግና ክብር ለሌላው በመስጠት እንዳንስትም ጭምር በማስገንዘብ ነበር ባለፈው ሳምንት የተማር ነው እንግዲህ በብሉይ ኪዳን ዘመን እግዚአብሔር ነቢያትን ለዚሁ አገልግሎት ይለይ ነበር ከዛ ባሻገር ለአገልግሎት የተለዩ በእግዚአብሔር የተሾሙ ነገስታትም እንዲሁ በዘይት ተቀብተው ስዩም እግዚአብሔር መሆናቸው በተለያየ መንገድ ይረጋገጥ ነበር ከዛም ባሻገር ደግሞ በብሉይ ኪዳን ዘመን የእግዚአብሔርን ህዝብ እንዲያገለግሉ በህዝቡና በእሱ መካከል ላለው አገልግሎት የመካከለኝነት ስፍራውን እንዲይዙ የተመረጡ የአሮን ልጆች እና አሮናውያን ጠቅላላ አሁንም ዘይትን ራሳቸው ላይ ተደፍቶ ለዚሁ አገልግሎት ተለይተው ተቀብተው የክህነት አገልግሎትን ይሰጡ ነበር እና እነዚህን እንግዲህ የነብይነት የክህነት እና የንግስና ማዕረጎችን ወይም ደግሞ የሀላፊነት ስፍራዎችን ራሱ እግዚአብሔር በመረጣቸው ሰዎች ላይ ዘይት እንዲቀቡ እግዚአብሔር የላካቸው ሰዎች ይህንን በማድረግ ያው ሰው በራሱ አይን እና በራሱ እይታ መርጦ ሳይሆን እግዚአብሔር የመረጣቸውን በመቀባት እና ለዚህ አገልግሎት እግዚአብሔር እንደመረጣቸው እንደለያቸው ምስክር በመሆን የሰው ድርሻ ይሄ ነው ምስክር በመሆን በዘይት እነዛን አገልጋዮች ይለዩ ነበር በእንዲህ አይነት ሁኔታ ያገለግሉ ነበር በመቀባት የማገልገል ስራ በብሉ ዘመን እነዚህን ሶስት የአገልግሎት ወይም ደግሞ በእግዚአብሔር የመሰየም ስፍራን የሚያመለክቱ ነበሩ ወደ ሀዲሱ ኪዳን እውነት ስንመጣ እግዚአብሔር ጌታችን ኢየሱስ ክርስቶስን በኃይል በመንፈስ ቅዱስ ቀብቶ በዚህ ምድር ላይ እንዲገለጥ አድርጎታል ወደ ጌታችን ወደ ኢየሱስ ክርስቶስነት ስንመጣ ባለፈው ሳምንት በነበረን ጊዜ እንደተመለከት ነው እንደ ካህናት እንደ አሮናውያን ወይም ደግሞ እንደ ነገስታት እንደ ዳዊትና እንደነ ሶሎሞን ወይም ደግሞ እንደ ነቢያት ዘይት እላዩ ላይ ተደፍቶ ከዚህ ሰዓት ጀምሮ ለዚህ ስራ እግዚአብሔር መርጦታል እግዚአብሔር እንደመረጠው እኛ ምስክሮች ነን የሚሉ ነቢያት እውቅና ሰጥተውት በዚህ አይነት ሁኔታ ወደ አገልግሎትና ወደ ስራ የገባ ክርስቶስ ወይም ደግሞ መሲህ ማለት አደለም እንደሚታወቀው የተቀቡ ነገስታትም ሆነ ነቢያት ካህናትን ቢሆኑ እንደ ማንኛውም ሰው ከሌላው ሰው ያልተለየ ማንነት ኖሯቸው የሚኖሩ ናቸው ግን እግዚአብሔር እነሱን ለፈቀደበት አገልግሎትና ስፍራ ለመለየት ሲነሳ እግዚአብሔር በላካቸው ነቢያት በኩል ዘይት ተቀብተው ለዛ ስራ ሲለዩ እናያለን እንግዲህ ከዛ በፊት የነበሩበት ሁኔታ እና ከተቀቡ በኋላ የሚቀጥሉበት ሁኔታ ይለያያል ለዚሁም አላማ ነበር እግዚአብሔር እነዚህን ሰዎች ሲለይና ሲቀባ የምንመለከተው ወደ ጌታችን ወደ ኢየሱስ ክርስቶስ ማንነት ስንመጣ በዚሁ ቋንቋ ጥላ በነበረው የብሉይ ኪዳን ስርዓት በዛው ምሳሌ ሰው ሊረዳው በሚችል ሁኔታ ጌታችንን ቅቡ ወይም ደግሞ የተቀባ ወይም ደግሞ ክርስቶስ ወይም ደግሞ መሲህ ብሎ መጽሐፍ ቅዱሱ ይጥራው እንጂ ግን እንደነሱ ዘይት ራሱ ላይ ተደፍቶ ከተወሰነ ጊዜ በኋላ ለዚህ አገልግሎት በእግዚአብሔር የተመረጠ ሰው ነው ተብሎ እንደ ሌሎች ነገስታትና ነቢያት ካህን የሆነ ወይም ደግሞ ነቢይ የሆነ ወይም ደግሞ ንጉስ የሆነ የተቀባ ማለት አይደለም ኢየሱስ ክርስቶስ ነው ማለት በዚህ እውነት ውስጥ እንደምናስተውለው ያው መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ብስራት ይዞ በመጣበት በመጀመሪያው ምዕራፍ እንግዲህ ሉቃስ 1 ቁጥር 31 እና እስከ ቁጥር 33 ያለውን ስንመለከት ጌታችን ኢየሱስ ክርስቶስ ስለመጸነሱ ብስራት ታላቅ ብስራት መናገሩን እናያለን እንዴት ይሆናል እኔ ኮ እንዳላውቅም ስትለው መንፈስ ቅዱስ ወደ አንቺ ይመጣል የልዑልም ሀይል ይጸልልሻል ከዚህም የተነሳ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት በመንፈስ ቅዱስ እንደሚጸነስ በጽንሰቱ ሂደት መንፈስ ቅዱስ የሰራው ታላቅ ስራ እንደነበረ እናያለን እንግዲህ ጌታ ኢየሱስ ክርስቶስ ከሰማያት ሲወርድና በቅድስት ድንግል ማርያም ማህፀን ሲያድር አካል ገንዘብ አድርጎ ሲዋሃድና ሰው ሲሆን ክርስቶስ እንደሆነ እና በዚህ ጊዜና ሁኔታ መንፈስ ቅዱስ ይሄን ስራ መስራቱን እናያለንና እንግዲህ ያንን የሚዋሃደውን አካል በመለየት እግዚአብሔር እርሱን ወደዚህ ዓለም ለላከበት እውነት ሰው የመሆኑን ሂደትና ሰው የመሆኑን ምስጢር በመከወን ወይም ደግሞ በማከናወን መንፈስ ቅዱስ የሰራውን ስራ ማእከል አድርገን ኢየሱስ ክርስቶስ መሆኑ ገና በተጸነሰበት ቅጽበት ጭምር የተረጋገጠ መሆኑን ነው ያነሳ ነው ከዛም ባሻገር በትንቢተ ዳንኤል ምዕራፍ 9 2አምስት ላይም የተጻፈው የሚገደለው እርሱ መሲህ እንደሆነም ጭምር ተጠቁሟል እንግዲህ ሲጸነስ ጀምሮ አገልግሎቱን በጽድቅ ፈጽሞ ተፈጸመ እስካለበት እስከ ስነ ስቅለቱ ድረስ ባለው ነገር ውስጥ ኢየሱስ ክርስቶስ እንደሆነም ጭምር እናያለን ከዛ ባሻገር ሲጠመቅ እግዚአብሔር በሰማያት ሆኖ የሰጠው ምስክርነት ከዛም ባሻገር ጌታችን ኢየሱስ ክርስቶስ ለታሰሩ መፈታት ለታወሩ ማየት ለተጠቁ ነፃነትን ወይ ማርነትን እሰብክ ዘንድ እግዚአብሔር ቀብቶኛል በማለት ለዚህ ዓላማ መለየቱንና ለዚሁ ዓላማ ወደ ዓለም መምጣቱን መናገሩ ኢየሱስ እርሱ ክርስቶስ መሆኑን ማረጋገጡ ነው ከዛም ባሻገር በአገልግሎቶቹ ኢየሱስ ክርስቶስን ለማንገስ ያደረጋቸውን ተአምራት በማየት በተለይ ደግሞ ዮሐንስ ስድስትን ስንመለከት ጥቂቱን ባርኮ ብዙዎችን ሲመግብ የተመለከቱ ሰዎች ቢያነግሱት ምድሪቱ እንደምታርፍ ለማንገስ ጥረት ሲያደርጉ ጌታ ከመካከላቸው ፈቀቅ ማለቱን እና መሲህ ይጠብቁ ስለነበር ክርስቶስ ይጠብቁ ስለነበር ገዢ ይጠብቁ ስለነበር ያ ደግሞ የተገለጠበት ጊዜ ኢየሱስ ክርስቶስ በምድረ እስራኤል በእስራኤል ዙፋን ላይ ወይም ደግሞ ዛሬዋ እንግዲህ ቴልቪቭ በምንለው የእስራኤል ርዕሰ ብሔር መቀመጫ ወይም ደግሞ በኢየሩሳሌም ላይ ነግሶ ምድሪቱን የሚያስተዳድርበት ምጽት ስላልነበረ ያ መምጣትና ያ መገለጥ ያ ስላልነበረ ያለ ጊዜው ክርስቶስን ለማንገስ የሚያደርጉት ጥረት ስለነበረ ክርስቶስነቱን በብዙ ጌታ ኢየሱስ ክርስቶስ ሲሰውር እናየዋለን እንግዲህ ባህያና ባህያይቱ ውርንጫ ተጭኖ ወደ ኢየሩሳሌም እስከሚመጣበት ጊዜ ድረስ አብዛኛውን ጊዜ ኢየሱስ ክርስቶስ መሆኑ እንዳይገለጥ ደቀ መዛሙርቱንም ሲያስጠነቀቃቸው እናያለን በዙሪያው እግዲ ይሄንንም በማወቅ ሊገልጡት ይሞክሩ የነበሩ አጋንንትንም ሲገጽጻቸው እናያለን ከዛ ባሻገርም ደግሞ ጌታችን ኢየሱስ ክርስቶስ ንግስናና ክብርን በመሸሽ በክርስቶስነቱ በሰው ፊት የጎላ ስፍራ እንዳያገኝና ለመሪነት አጭተው ከመጣበት ዓላማ ውጭ እንዳያደርጉት ጌታ በጥንቃቄ ይሰራ ነበር እና የመሰቀያው ጊዜ ሲደርስ ነው ከሰሜናዊ እስራኤል ግዛት ከገሊላ አውራጃ ወደ ይሁዳ ግዛት ወይም ደግሞ ወደ ኢየሩሳሌም ጌታ የመጣው ሲመጣም ለምን እንደመጣ ደቀ መዛሙርቱን መንገድ ላይ ቆም አድርጎ አናግሯቸዋል አይሁድ በእርሱ ላይ ምን እንደሚፈጽሙ ያው እንደሚያዋርዱት እንደሚተፉበት እንደሚገርፉት እንደሚሰቅሉት ይሄ በሚሆንበት ጊዜ እንዳይረበሹና እንደው ያልጠበቁት ነገር ሆኖ ትጥቅ እንዳይፈቱ ጭምር ጌታ በማስጠንቀቅ ይሄንን ሲነግራቸውና ከዛ ባሻገር ባህያይና ባህያይቱ ርንጫ ላይ ተቀምጦ ወደ ኢየሩሳሌም በመግባት እሱ ክርስቶስ መሆኑን በብዙዎች ፊት መግለጡን እንመለከታለን በእርግጥ ያ ጊዜ የእሱ መንገስ የሚፈልጉ ሰዎች እሱ መክበር የሚፈልጉ ሰዎች እሱ እንዲሰቀልና እሱ እንዲገደል በሚፈልጉ ሰዎች የተዋጡበት ጊዜ ስለነበር ክፉዎች እድል ያገኙበትና የጨለማው ሥልጣን የብዙዎችን አይምሮ የተቆጣጠርበት ጊዜ ስለነበር ጌታችን ኢየሱስ ክርስቶስ በዛን ሰዓት መገለጡ ሞቱን እንደሚያፋጥነው ሥነስቅለቱን እንደሚያፋጥነው ያውቅ ስለነበር በርግጥም በተጠና ጊዜ በመጨረሻው ሰሙን ለስቅለቱ ጥቂት ቀናት ሲቀረው ራሱን በእንዲህ አይነት ሁኔታ መግለጡንና ጌታችን ኢየሱስ ክርስቶስ በርግጥም ወደ መስቀል እንዲሄድ ካጣደፉት ጉዳዮች አንዱ ይሄ ሆኖ መገኘቱን እናያለን ይሁን እንጂ ጌታችን ኢየሱስ ክርስቶስ በሰዎች ክፋትና በደጋፊዎቹ ወይም ደግሞ ኢየሱስ ክርስቶስ ማን እንደሆነ በተረዱ ሰዎች አቅም ማጣት ምክንያት አደለም የተሰቀለው የተሰቀለው በእግዚአብሔር የዘላለም እቅድ ነው ነቢያት ስለ ስነ ብቻም ሳይሆን ስለ ሞትና ስለ ትንሣኤውም አስቀድመው ተናግረውለታል ስለዚህ ጌታችን ኢየሱስ ክርስቶስ የሚሞት ብቻም ሳይሆን የሚነሳና በክብር ወደ አባቱም የሚመለስ መሆኑን ቅዱሳት መጻሕፍት የተናገሩትን ቤት ወደ ፍጻሜ መምጣት ነበረበት ከዚህ የተነሳ በአይሁድ ክፋትና መፃ ሳይሆን እግዚአብሔር ባዘጋጀው ጊዜና ሰዓት ለሰው ልጅ ደህንነት ባቀደው እቅድ መሰረት መድኃኒታችን ኢየሱስ ክርስቶስ እንዴት ወደ መስቀል እንደመጣ ቅዱሳት መጻሕፍት ያረጋግጣሉ እና ጌታችን ኢየሱስ ክርስቶስ በስጋ ተገልጧል እሱ ክርስቶስ ነው በእርግጥ በአብ የተቀባው ነው በእርግጥ የታሰሩትን ለመፍታት የወደቁትን ለማንሳት ወደዚህ ዓለም የመጣ ነው የተጠቁትን ነፃ ለማውጣት የመጣ ነው እሱ የእግዚአብሔር መንግስት ነው በእግዚአብሔር መንግስት በምድሪቱ በመግለጥና የጨለማውን ስልጣን ጨርሶ ከሰው ህይወት በማሳደድ ለሰው ልጅ አርነት ሆኖ የተገለጠ ጌታ ነው ይሄ ነፃነት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ መገለጡና ለብዙዎች አርነት መሆኑ ለብዙዎች ህይወት መሆኑ ለብዙዎች ብርሃን መሆኑ የተናገረው እውነት እንግዲህ ወደ ፍጻሜ መምጣቱና ከዚህ በፊት የተነገረው ትንቢት በርግጥም ፍጻሜ ማግኘቱን የሚያረጋግጥ እውነት ነው ከዚህ ጋር በተያያዥነት ሊዘነጋ የማይገባው እውነት ጌታችን ኢየሱስ ክርስቶስ በዝጋ ከዳዊት ዘርነ የተወለደው መልአኩ ቅዱስ ገብርኤልም ለቅድስት ድንግል ማርያም በተናገረው ብስራት ውስጥ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው ያለው የልዑልም ልጅ ይባላል ነው ያለው ሉቃስ 1 31 32 እና 33 ላይ ይሄንን ቃል ነው የምንመለከተው እንግዲህ የልዑል ልጅ ነው የሚባለው እሱ ታላቅ ነው የሚሆነው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ነው የሚለው የዳዊትን ዙፋን ይሰጠዋል የሚል ምስክርነት ትንቢታዊ ምስክርነት ነው እንግዲህ የእግዚአብሔር መልአክ ከሰማይ ይዞት በመጣው እውነት ሲገልጥ የምናየው ግን ጌታችን ኢየሱስ ክርስቶስ እንደ ማንኛውም ሰው ነው በምድር ላይ የተወለደው 33 ዓመት ከአራት ወር በምድር ላይ ኖሯል የአገልግሎቱ ፍጻሜ የምድር አገልግሎቱ ፍጻሜ በመስቀል ላይ ስለሆነ የሚፈጸመውና የሚደመደመው ወደ መስቀልም መጥቷል ጌታችን ስለ ሁላችንም ኃጢአት ራሱን አሳልፎ ሰጥቷል እንደ ትልቢቱ እንደ ቃሉ ፍቅሩን በሞት አረጋግጦልናል እግዚአብሔር ይህንን ሁኔታ ቅዱስ ጳውሎስ በዚህ በሮሜ መልክቱ ምዕራፍ አንድ የመጀመሪያው አንቀጽ ላይ ሲያስታውስ ምን አለ የወንጌል አገልጋይ የሆነበትን ምክንያት ከላይ ካነሳ በኋላ ማለትም በእግዚአብሔር ጸጋ በእግዚአብሔር ጥሪ እግዚአብሔር አስቀድሞ ለተናገረለት የወንጌል እውነት ተለየሁ ብሎ ሐዋርያው ይህንን ምስክርነት ፍንትው ካረገ በኋላ ወንጌል ማለት በስጋ ከዳዊ ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳ ስለተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ይላል ወንጌል የምስራች ነው ስለ ኢየሱስ ክርስቶስ የሚነገር የምስራች ነው ኢየሱስ ክርስቶስ ሞተ የሚለው ቃል ብቻውን የመስራች ሊሆን አይችልም ኢየሱስ ክርስቶስ ተሰቀለ የሚለው ቃል ብቻውን የምስራች ሊሆን አይችልም የኢየሱስ ክርስቶስ መሰቀልና መሞት የሚያሳዝን ልብ የሚነካ ዝም ብሎ ለሚሰማው ሰው አእምሮን የሚይዝ አንድ ክስተት አንድ ጉዳይ ነው ግን ኢየሱስ ክርስቶስ ሞተ ብቻም ሳይሆን ስለ ኃጢአተኞች ሞተ የሚለው ብስራት ግን ለሰው ማንነት የሚሰጠው ትርጉም እጅግ በጣም ልዩ ነው ስለዚህ ለወደቀው የሰው ልጅ ለተራቆተው የሰው ልጅ ለተዋረደው የሰው ልጅ በኃጢአት ለታሰረው የሰው ልጅ እግዚአብሔር የከፈለውን ውድ ዋጋ የሚያሳይ የምስራች ነው እና የጌታችን የኢየሱስ ክርስቶስ ሞት የምስራች የመሆኑ ዋንኛ ምክንያት ስለ ሰው የተከፈለ ዋጋ መሆኑ ነው ስለዚህ ሞተ ብቻም ሳይሆን ስለ እኛ ሞተ የሚለው እውነት ታላቅ የምስራች ነው ከዚህ ጋር በተያያዥነት ከዳዊት ዘር የተወለደው ኢየሱስ ክርስቶስ ከዳዊት ዘር ተወልዷል ደግሞም ሞቷል እንግዲህ ዳዊት በሞት የችን ዓለም ስርዓት እንደ ተገላገለ ወይም ደግሞ በሞት ወደ መቃብር እንደወረደ ይታወቃል ብዙ የእግዚአብሔር ሰዎች ይህንን ጽዋ ጠጥተዋል በስጋ ከዳዊት ዘር ተወልዷል ብሎ ሲናገር እንግዲህ በሞት አሁን ጌታ ኢየሱስ ክርስቶስ በስጋ ተገልጦ በሚያገለግልበት ወቅትና ጊዜ በመቃብር አንቀላፍቶ ነው ያለው የዳዊት ልጅ ነው ኢየሱስ ክርስቶስ የዳዊት ልጅ የሆነው ኢየሱስ ክርስቶስ እንደ ዳዊት ወደ መቃብር ቢወርድም እንደ ሌሎቹ ወደ ሞት ቢሄድም ግን እንደ ዳዊት አይደለም ከነ ዳዊት የሚለየው ነገር አለ ምክንያቱም ቅዱስ ነው እሱ ኃጢአት የለበትም እንደ ዳዊት አይደለም መንፈስ ቅዱስ በማህፀን የሰራው ስራ አለ ስለዚህ ንጹህ አካል ነው ገንዘብ ያደረገው ከዚህ የተነሳ የተሰቀለው ኢየሱስ ክርስቶስ ኃጢአት የለበትም ሞት ደግሞ በሮሜ 6 23 ላይ እንደተጻፈው የኃጢአት ደሞዝ ነው ስለዚህ ያለ ኃጢአቱ የተሰቀለው ኢየሱስ ክርስቶስን እግዚአብሔር ከሞት በማስነሳት በመንፈስ ቅዱስ ከሞት በማስነሳት የኢየሱስ ክርስቶስን ጽድቅ አረጋግጧል ቅዱስ ጴጥሮስ መንፈስ ቅዱስን ተመልቶ በሐዋርያ ሥራ ምዕራፍ 2 ላይ እንደተጻፈው አይሁድንና ከዛ ጋር የተያያዙ የጸሐፍት ፈሪሳውያን ወገኖችን በወቀሰበት ክፍል ኢየሱስ ክርስቶስ ለእናንተ መድኃኒት እንዲሆን የተሰጠ መድኃኒት ነበር ካለ በኋላ እናንተ ግን በአመፀኞች እጅ ሰቅላችሁ ገደላችሁት እግዚአብሔር የሞትን ጣር አጥፍቶ አስነሳው ሞት ይይዘው ዘንድ አልቻለም በማለት ጌታችን ኢየሱስ ክርስቶስን ሞት ይይዘው ዘንድ ያልቻለው ለምንድን ነው ለሚለው ጥያቄ ዳዊት የተናገረውን በዝማሬ የተናገረውን የትንቢት ክፍል ያስታውሳል ቅዱስህ መበስበስን ያይ አትሰጠውም እንዳልታወክም በቀኝ ነው ብሎ ዳዊት አስቀድሞ እንደተናገረው የሚለውን ያንን ነገር አስታውሶ ነው ጴጥሮስ ሲናገር ምንሰማው ቅዱስ መበስበስን ያይ ዘንድ አትሰጠውም የሚለው መቼም ስለ ዳዊት አልተነገርም የተነገረው ስለማን ነው ዳዊት ይናገረው እንጂ ዳዊት እንደሞተና አካሉ በመቃብር እንዳለ እናንተም ጭምር ራሳችሁ ምስክሮች ናቸው ይህ እስካሁን ድረስ አጽሙ ይጎበኛል ካለ በኋላ ግን ከሱ ስለሚወለደው ከሱ በፊት ስለነበረው ከሱ ከመወለዱ ጋር ተያይዞ ግን ወደ መቃብር ስለሚወርደውና እግዚአብሔር በመንፈስ ቅዱስ እና በኃይልም ስለሚቀባው ስለ ኢየሱስ ክርስቶስ ነው በማለት እግዚአብሔር ኢየሱስ ክርስቶስን ማስነሳቱ የዳዊት ትንቢት ፍጻሜ ማግኘቱንና ከሆዱ በሚወጣው ፍሬ ማለትም ከሱ በሚገኘው ዘር ዙፋኑን እንደሚያስቀጥል መንግስቱን እንደሚያስቀጥል የተነገረው የነቢያት ትንቢት ፍጻሜ ማግኘቱን ኢየሱስ ክርስቶስ ከሙታን በመነሳት የዳዊት መንግስት መቀጠሏን የሚያረጋግጥ ድል መገኘቱን ጭምር ጴጥሮስ ይናገራል ስለዚህ በዚህ እውነት ውስጥ እንደምናስተውለው እግዚአብሔር ጌታችን ኢየሱስ ክርስቶስን ከቡታን አስነስቶታል ያ ማለት ማለት ነው የክርስቶስ ትንሣኤ የኢየሱስን ክርስቶስነት የሚያረጋግጥ ነው ምን ማለት ነው በሌላ ቋንቋ እነሱ እንዳሉት ኃጢአት የለበትም እነሱ እንደወነጀሉት ወንጀል አልተገኘበትም እነርሱ እንዳሉት አይነት አደለም ኢየሱስ ክርስቶስ እርሱ ቅዱስ ነው እሱ ንጹህ ነው ስለዚህ ክርስቶስ የሆነው ኢየሱስ ንጹህ እንደሆነ ያረጋገጠው እግዚአብሔር አብ ነው እግዚአብሔር አብሄን ደግሞ ያረጋገጠው ኢየሱስን ከሙታን በማስነሳት ነው ስለዚህ ኢየሱስ ከሙታን ተነስቷል ከሙታን ተነስቷል ማለት ምን ማለት ነው ክርስቶስነቱ ተረጋግጧል ማለት ነው እግዚአብሔር ክርስቶስነቱን አረጋገጠ ማለት ነው በዘመነ ብሉ እየነበሩ ለክህነትና በተለይ ለንግስና የሚለዩ ሰዎች እግዚአብሔር እንደመረጣቸውና እንደለያቸው የሚያረጋግጠው በነቢያት በኩል አናታቸው ላይ በሚደፋው ዘይት ነው ለምሳሌ የዳዊትን ምርጫ ለእስራኤል መንግስትነት መመረጥ ስናስታውስ ሳሙኤል ከእሰይ ልጆች መካከል አንዱን ለመቀባት ተልኮ ወደ ቤተልሔማዊው ወደ ገበሬ ወደ ነበረው ወደ እሰይ ሄዷል እና እዛ ከደረሰ በኋላ እግዚአብሔር ከልጆች መካከል በእስራኤል ዙፋን ላይ የሚያስቀምጠውን እንድመርጥ ልኮኛል እና ልጅህን አቅርብ አለው እና የዳዊት አባት የሆነው እሰይ የመጀመሪያ ልጁን ዘለግ ያለውን እንዲሁ ሲያዩት ግርማ ሞገስ ያለውን እንደሚመርጥ እግዚአብሔር በማሰብ አመጣለት ግን ነቢዩ ሳሙኤልም ያንን ተመልክቶ በጣም በቁመናው ተማርኮ እግዚአብሔር የመረጠው በእስራኤል ላይ መሪ የሚሆን ይሄ ነው ብሎ ደስ ብሎ ተነስቶ ሊቀባ ሲል ሰው እንዲያይ እኔ ላይ ሰው ፊትን ያያል እኔ ግን ልብን ነው ማየው አንተ ያከበርከው እኔ ንቅ እሱ እንዳትቀባው ብሎ ሲከለክለው እናያለን ስለዚህ በጣም መልካም የነበረው ዘለግ ያለ ቁመት ሰፋ ያለ ትከሻ የነበረው እንዲሁ ሲያዩት ግርማ ሞገስ እንደ ሰው ቋንቋ አለው የሚባለውን ሰው በመምረጥ በእስራኤል መንግስት ላይ ለማስቀመጥ ነብዩም ቋምጦ ነበር አባቱም ያንን ነበር የጠበቀው ግን እግዚአብሔር እሱን አደለም እኔ የመረጥኩት በማለት እሱን ዞር አደረገ ከዛ በኋላ እንግዲህ ሌሎች ወንድሞቹም ጭምር በፊቱ ሲያልፉ እናያለን መጨረሻ ላይ ነው ዳዊት የተቀባው እንግዲህ ዳዊት በተቀባበት ጊዜ የምናስተውለው ነገር ምንድን ነው በዙሪያው ያሉ ሰዎች እግዚአብሔር ዳዊትን እንደመረጠው አረጋገጡ በእርግጥ ዳዊት ከዛ በፊት ባለው ህይወት ለዚህ ነገር የተመረጠ አልነበረም ለዚህ ነገር እንደተወለደም አናስብም ለዚህ ነገር እንደተዘጋጀም አናስብም በዳዊት ህይወት ውስጥ ዳዊት እንደ ማንኛውም ሰው ፍጹም ሰው ብቻ ስለሆነ እግዚአብሔር እንዲህ ባለ ሁኔታ በእስራኤል መንግስት ላይ የሚያስቀምጠውን ሲሻ በዚህ አይነት ሁኔታ ለይቶና ምስክርነት ሰጥቶ ሲያከብረው እናያለን እንግዲህ ከዛን ሰዓት ጀምሮ በዙሪያዊ የነበሩ ሰዎች መጪው የእስራኤል መራሄ መንግስት ዳዊት እንደሚሆን እርግጠኛ ነበሩ ዳዊት ተቀብቷል የእግዚአብሔር ምርጫ በሱ ላይ እንደሆነ ነቢዩ ሳሙኤልም የዳዊት አባት እሰይም በዙሪያው የነበሩ ሰዎችም አውቀዋል ከዛም በኋላ ለሳውልም ጭምር ተገለጠ ዳዊት መጪው የእስራኤል መንግስት እንደሆነ በእንዲህ አይነት ሁኔታ ስለተረጋገጠና ሰዎች ያንን ስላወቁ እንደውም የሳውል መንግስት ያስጨነቃቸው ሁሉ ሱ ወዳለበት ወደ አዶላ መዋሻ ጭምር በመምጣት ከዳዊት ጋር የሆኑ እንደነበረ እናስታውሳለን ይሄ ጊዜ ዳዊት የተቀባበት ጊዜ ዳዊት ለመቀባቱ አንደኛ ማረጋገጫ ያገኘበት ነው ለመቀባቱ ደግሞ በዙሪያው የነበሩ ሰዎች ምስክርነት ያገኙበት ነው ስለዚህ ኢየሱስ ክርስቶስ ለመሆኑ ወይም መሲህ ለመሆኑ ወይም ቅቡ ለመሆኑ ወይም የተቀባ ለመሆኑ ማረጋገጫ አይደለም እግዚአብሔር እየሰጠ ያለው ኢየሱስ ክርስቶስ በማንነቱ ከላይ ጀምሮ ዮሐንስ በወንጌሉ ምዕራፍ አንድ ቁጥር አንድ ላይ እንደነገረን እሱ ቃል ነው በአብዘንድ የነበረ ቃል ነው ስጋ የሆነው ቃል እሱ እግዚአብሔር ነው እኛን ሰለማዳን ጸጋና እውነትን ተሞልቶ በእኛ አድሯል ቃል ስጋ ሆኗል ይሄ ስጋ የሆነው ቃል በስጋ የተገለጠው ቃል በድንግል ማህፀን ሲጸነስ መንፈስ ቅዱስ ይሄን ስራ ሰርቷል የእሱ ማንነት ለራሱ እንደ ዳዊት ለዚህ ነገር እግዚአብሔር መረጠኝ ብሎ የሚቦርቅበት አይደለም ምክንያቱም እሱ ራሱ እግዚአብሔር ስለሆነና ለዚሁ ዓላማ ከሰማይ ስለመጠ ነገር ግን ይህ ጌታ በዙሪያው በነበሩ ሰዎች መካከል እግዚአብሔር የመረጠው ክርስቶስ እንደሆነ ሰዎች እንዲያውቁ ዮርዳኖስ ወንዝ ላይ ይሄንን ምስክርነት በመስጠት እግዚአብሔር በሰዎች መካከል ክርስቶስን ገልጦታል ለዚህ ነው ዮሐንስ በእግዚአብሔር ይገለጽ ዘንድ እንዳለው ለእግዚአብሔር ይገለጽ ዘንድ ጊዜው በደረሰ ሰዓት ነው እንግዲህ ወደ ዮርዳኖስ ጌታ የመጣበት ያ ሁኔታ ለእስራኤል ጌታችን ኢየሱስ ክርስቶስ እንዲገለጥ ሰዓቱ መድረሱን ያሳያል ስለዚህ ዮሐንስ ያንን ምስክርነት ሲሰጥ የነበረው ኢየሱስ ክርስቶስን በማያውቁት መካከል ለመግለጥ እንጂ ኢየሱስን ክርስቶስ ለማድረግ አይደለም ኢየሱስ ልክ በዚህ ሁኔታ በሰዎች መካከል ማን እንደሆነ እግዚአብሔር ለሚሹትና የኃጢአት ስርየት ፈልገው በዛ ዙሪያ ተሰብስበው ለነበሩ ሰዎች በዚህ መጠን ሲያሳየውና ያለ የሆኖ ሆኖ ብዙዎች ከመጠመቁ ጋር ተያይዞ አንዳች ነገር እየጠበቁ ሲከተሉት አንዳንዶቹም ደግሞ በዚህ ማንነቱ የሚገለጥበትን ቀን ተስፋ አድርገው ወዲያ ወዲህ ሲሉ ከርመው ኢየሱስ ክርስቶስ ሲሰቀልና ሲገደል የሄማውስ መንገደኞች ያሉትን ታስታውሱ እንደሆነ ሉቃስ 24 ላይ እኛስ ይቤዥናል ብለን ተስፋ ያደረግነው እሱን ነበር በሰውን በእግዚአብሔርን ፊት በቃልም በስራም ፍጹም የሆነውን ምትን ነቢይ ገደሉት እያሉ በጣም በቁጭት ይናገሩ ነበር ስለዚህ መላው እስራኤል በዚህ ማንነቱ ኢየሱስ ክርስቶስን ተጠብቀው ነበር እና ያ ሳይሆን ቀረና ክርስቶስ ወደ መቃብር ወረደ እና ሞቱን ተከትሎ እግዚአብሔር ኢየሱስ ክርስቶስን ከሙታን ሲያስነሳው ከሙታን ሲያስነሳው ከሙታን ማስነሳት ብቻም ሳይሆን በቀኙ ሲያስቀምጠው እግዚአብሔር ይሄንን ያደረገበት ምክንያት ምን እንደሆነ ቅዱሱ የእግዚአብሔር ቃል ያሳየናል ይሄንን መልእክትና ሐሳብ እንዲያጎላልን በዚህ በኤፌሶን ምዕራፍ አንድ ከቁጥር 19 ጀምሮ የተጻፈውን እግዚአብሔር ቃል አነባለው እንደዚህ ይላል ክርስቶስን ከሙታን ሲያስነሳው ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣን ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል እግዚአብሔር ኢየሱስ ክርስቶስን ከሙታን አስነስቶታል ከሙታን ሲያስነሳው ከአለቅነት ከስልጣን ከኃይል ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ገና ባልተገለጠው የእግዚአብሔር ጽድቅ በምትገዛባት በዚያች ዓለም ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው አሁን የሚጠሩ ስሞች አሉ በዚህ ብቻም ሳይሆን ይመጣ ዘንድ ባለው አለም ከሚጠሩ ስሞች በላይ ከየትኛውም ስም በላይ ክርስቶስን ሲያስቀምጠው በእርሱ ባደረገው ስራ የብርታቱ ጉልበት ይታያል እግዚአብሔር ሀያል አምላክ ነው የእግዚአብሔር የብርታት ጉልበት የእግዚአብሔር ኃይልና ስልጣን ሞትን ከሰው ትከሻ በማንከባለል የሞትን መሞት ደግሞ ኢየሱስ ክርስቶስን በማንስነሳት በማረጋገጥ ከሞት በላይ አድርጎ ከኃይል ከጌትነት ከስልጣን በላይ አድርጎ ከሚጠሩት ስሞች ሁሉ በላይ አድርጎ በሰማያዊ ስፍራ ኢየሱስ ክርስቶስን አስቀምጦታል እና ኢየሱስ ክርስቶስ መሆኑን በትንሣኤው አረጋግጧል ማለቱ ነው በዚህም ስራ ጌታችን ኢየሱስ ክርስቶስ እግዚአብሔር ሞትን ከሰው ትከሻ ያወረደበት ጉልበት ሆኖ ነው የተገለጠው ኃይል ሆኖ ነው የተገለጠው እግዚአብሔር ብርቱና ሀያል አምላክ ነው ሞትን ከእኛ ህይወት በኢየሱስ ክርስቶስ ሞትና ትንሣኤ አንከባለን እና ሁሉን ከእግሩ በታች አስገዛለት ከሁሉ በላይ ምራስ እንዲሆን ለቤተ ክርስቲያን ሰጠው እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ናት ይላል ስለዚህ እግዚአብሔር ጌታችን ኢየሱስን ከሙታን በማስነሳት ክርስቶስነቱን አረጋገጠ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በከፍታ አስቀመጠው ከኃይላትም ከጌትነትም ከስልጣናትም በላይ ሆነ የመጨረሻው ስልጣን የመጨረሻው ከፍታ የመጨረሻው ሰገነት ላይ ሆነ ጌታ ኢየሱስ ክርስቶስ ይሄም ደግሞ እግዚአብሔር በኢየሱስ ክርስቶስ ያደረገውን ታላቅ ነገር የሚያረጋግጥ መሆኑን ይነግረናል ስለዚህ የኢየሱስ ክርስቶስ ትንሣኤ ልክ ዳዊት ዘይት አናቱ ላይ ተቀብቶ ዘይት ራሱ ላይ ፈሶ በእስራኤል መንግሥት ላይ መጪው ንጉሥ ሊሆን እንደሚችል እግዚአብሔር በነቢዩና እዛ አካባቢ በነበሩ ሰዎች መካከል እንደገለጠው እንዲሁ ኢየሱስ ክርስቶስን ከሙታን በማስነሳት ስለ ዳዊት መንግሥት የተነገረውን አስቀጠለ ኢየሱስ ክርስቶስ በእርግጥም ይህን መንግሥት የሚያስቀጥል የዳዊት ልጅ አለቅነቱ የሚበዛ የዳዊት ልጅ ለሰላሙ ፍጻሜ የሌለው የዳዊት ልጅ አለቅነት በጫንቃው ላይ የሆነ ስሙ ድንቅ መካር ሀያል አምላክ የዘላለም አባት ተብሎ የሚጠራ የዳዊት ልጅ መሆኑን አረጋገጠ ስለዚህ ኢየሱስ እርሱ ክርስቶስ ነው ስንል ለዚህ እግዚአብሔር ኢየሱስን ወደ ዓለም እንደላከውና በርሱ ባደረገው ሥራ በርሱ ባደረገው ሥራ ማለትም በጌታችን በኢየሱስ ክርስቶስ ባደረገው ሥራ የእግዚአብሔር ብርታት የእግዚአብሔር ሥራ የእግዚአብሔር ኃይል እንዴት ባለ ሁኔታ እንደተገለጠ ጭምር ነው የሚነግረን ይሄ በጣም ሊስተዋል የሚገባው ትልቅ ነገር ነው ከዚህ ጋር በተያያዥነት በፊልጵስዩስ ምዕራፍ ሁለት ላይ ከሞቱ ጋር ተያይዞ የተነሳውን ራሱን ከማዋረዱ ጋር ተያይዞ ጳውሎስ የመሰከረው ምስክርነትና እግዚአብሔር ኢየሱስ ክርስቶስን እንዴት እንዳከበረው መናገሩን ላስታውሳችሁ ፊልጵስዩስ ምዕራፍ 2 ከቁጥር አምስት ጀምሮ እንደዚህ ይላል እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞት ይኸውም የመስቀል ሞት እንኳ የታዘዘ ሆነ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ነው የሚለው ኢየሱስ እርሱ ክርስቶስ ነው ኢየሱስ እርሱ ጌታ ነው ለዚህ ስም ጉልበት ሁሉ እንዲንበረከክ መላስ ሁሉ ለጌትነቱ ምስክር እንዲሆን እግዚአብሔር ስለ ሰው ልጆች ሞትን እንዲቀምስ ራሱን ያለመጠን ያዋረደው ኢየሱስ ክርስቶስን በምስሉ እንደ ሰው ተገኝቶ የባሪያው መልክ ይዞ ራሱን ያዋረደውን ኢየሱስ ክርስቶስን እንዲህ ራሱን ከማዋረዱና ራሱን እንዲህ ከመጣሉ ጋር ተያይዞ አከበረው ክብሩም ደግሞ ያለ ልክ ነው የሚለው ያለ ልክ ማለት መጠን የለው እግዚአብሔር ከሙታን አስነስቶታል ብቻም ሳይሆን ከፍታ ከሚባለው ከፍታ ኃይላትም ጌትነትም ስልጣናትም ካሉበት ከፍታ በላይ ነው ያደረገው እሱ ባለበት እጅግ በመጨረሻው ከፍታ ናት ቤተ ክርስቲያን ያለችው እሱ ራሷ ነው እሷ ደግሞ ሁሉ በሁሉ የሚሰራ የእርሱ ሙላቱ ናት እግዚአብሔር ይህን ከፍታ ለክርስቶስ ሰጥቶታል እሱ ባለበት ደግሞ እንድንሆን የእግዚአብሔርን ፈቃድ ነው ስለዚህ እግዚአብሔር ያለመጠን ወይም ያለ ልክ ያለ ወሰን ከፍ ከፍ አድርጎታል ይህን ሲያደርግ ከስም ሁሉ በላይ የሆነውን ስም ሰጠው ነው የሚለው ከስም ሁሉ በላይ የሆነውን ስም ሰጠው ኢየሱስ እርሱ ክርስቶስ ነው ብለን ስንናገር ወይም ስንጠራ ኢየሱስ ክርስቶስ መሆኑ ከተረጋገጠበት ስያሜ ክርስቶስ ከሚለው የተቀባ ቅቡ ከሚለው ስያሜ ጋር ተያይዞ ያለመጠን ከፍ ከፍ ማለቱንና እጅግ የከበረ ስም ያለው ስሙ በጌትነት ሊወሳ ሊጠራ ሊተረክ ሊሰበክ ሊነገር እንደሚገባና ጉልበት ሁሉ የሚንበረከክለት ልዑል መሆኑን ጭምር እግዚአብሔር ማረጋገጡን ነው የሚያሳየን ስለዚህ ጌታችን ኢየሱስ እርሱ ክርስቶስ ነው ክርስቶስ ወይም ቅቡ ወይም መሲህ ወይም የተቀባ የሚለው ስያሜ የተገባው ብቸኛና አንድ ክርስቶስ ነው ብዙ ክርስቶስ የለም አንድ መሲህ አንድ ክርስቶስ አንድ መድኃኒት ነው እግዚአብሔር ለሰው ልጆች የሰጠውና ያዘጋጀው ከዚህ ጋር በተያያዥነት ጌታችን ኢየሱስ ክርስቶስ የሰውን ልጅ ወደ ክብር ለማምጣት የከፈለውን ዋጋና እግዚአብሔር እርሱን ያከበረበትን ከፍታና ክብር አሁን የማያምኑ ሰዎች የማያስተውሉትን ክብር የዕብራውያኑ ጸሐፊ በዕብራውያን ሁለት ላይ ያስታውሰናል ቁጥር ስምንት ላይ ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና አሁን ግን ሁሉ እንደተገዛለት ገና እናየም አሁን ሁሉ እንደተገዛለት በጭራሽ አናየም ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላይክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን ነው የሚለው እግዚአብሔር ኢየሱስ ክርስቶስን ከሙታን አስነስቶ ከኃይልም ከስልጣንም ከጌትነት በላይ ሲያስቀምጠው እና ሁሉን ከእግሩ በታች ሲያስገዛለት በእርግጥ አሁን ይሄ እንደሆነ አናይም ሁሉን ገዢ ሆኖ አይደለም የሚታየው አሁን ይሰበካል ብዙም የተለየ ትኩረት በማይሰጣቸው ሰባኪዎች ይሰበካል በምድር ላይ የተለየ ክብር እና ሞገስ በሌላቸው ሰዎች ይነገራል ይተረካል ይወራለታል እግዚአብሔር የረዳቸው ለጥሪው ምላሽ የሰጡ ሰዎች አሁን ክርስቶስን ወይም ኢየሱስን በህይወታቸው በልባቸው ላይ ያነግሱታል በእኛ ህይወት እንደሆነው አሁን ባለው ሁኔታ እንደዚህ ነው እግዚአብሔር እየሰራ ያለው ነገር ግን ስለ ሰው ልጅ መዳን በእግዚአብሔር ጸጋ ሞትን ይቀምስ ዘንድ ከመላእክት እንኳ በጥቂት አንሶ የነበረው ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ ገና እናየዋለን ያለመጠን ራሱን አዋርዷል ራሱን ዝቅ አድርጓል ስለ እኛ ክብር እንዲህ ራሱን ያዋረደውና ዝቅ ያደረገው መድኃኒታችን ኢየሱስ ክርስቶስ ከተቀበለው መከራና ራሱን ዝቅ ካደረገበት ነገር ጋር ተያይዞ የለመጠን ከብሮና ነግሶ እናየዋለን ያችን ቀን ይጠብቃል ጌታ በሚመጣው ዓለም በሚገለጠው መንግስት የዛ ሎዓላዊ መንግስት የእግዚአብሔርን ክብር ፍጹም የሚያደርግ መንግስት ልዑል ነው እንደውም በዚሁ በዕብራውያን ሁለት ላይ ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለም በማለት ምዕራፍ ሁለት ቁጥር አምስት ላይ ያንን የምትመጣ የከበረች መንግስት የሚገዙት መላእክት ሳይሆኑ ጌታችን ኢየሱስ ክርስቶስ መሆኑንም ጭምር በማስታወስ ነው ወደ እና ቅድም ወደ አብራራሁት መልእክት ሲመጣ የምናየው ስለዚህ ኢየሱስ ክርስቶስ እሱ ክርስቶስ ነው እግዚአብሔር ለሰው ልጆች የሰጠው ክርስቶስ የሆነ መድኃኒት አንድ ነው ሐዋርያት ወንጌል ቢያገለግሉ ሰማዕታት ለዚህ እውነት ምስክሮች ሆነው ሕይወታቸውን ቢከፍሉ እግዚአብሔር የረዳቸው ቅዱሳን በየትኛውም ዘመንና ጊዜ በደሙ ተዋጅተው የዋጃቸውን ጌታ ቢያገለግሉ እነ ጴጥሮስ በሰዱቃውያንና በጸሐፍት ፈሪሳውያን ፊት በማንስምና በማንስልጣን ይህንን አደረጋችሁ ተብለው ሲጠየቁ ሐዋር ሥራ ምዕራፍ አራት ላይ እንደተናገሩት እናንተ በሰቀላችሁት እግዚአብሔር ግን የሞትን ጣላት ፍቶ ባስነሳው በናዝሬቱ በኢየሱስ ክርስቶስም ይህ ሰው ደህና ሆኖ እንደቆመ እኛ ሳንሆን እናንተ ምስክሮች ናችሁ እንዳሉ ልክ እንደዚሁ የዚህን ስም ስልጣን የዚህን ስም ኃይል በመጠቀም ለሌላው ብርሃን ለሌላው ህይወት ለሌላው ከጨለማ ማምለጥ ምክንያት ሲሆኑ ታይተዋል ሊሆኑም ይችላሉ ያ ማለት እነሱ ክርስቶሶች ናቸው ማለት አይደለም እነሱ ለሰው መፍትሄ እንዲሆኑ የተቀቡ ናቸው ማለት አይደለም እግዚአብሔር አንድ የሆነውን ክርስቶስን ኢየሱስ የተባለውን ክርስቶስን ወደዚህ ዓለም ልኳል ስለዚህ ክርስቶስ የሚለውን ቃል ስንጠቀም መሲህ የሚለውን ቃል ስንጠቀም ቅቡእ የሚለውን ቃል ስንጠቀም የተቀባ የሚለውን ቃል ስንጠቀም ስለ ኢየሱስ ክርስቶስ መጠቀም ይኖርብናል ኢየሱስ እርሱ ክርስቶስ ነው እግዚአብሔር በኃይልም በመንፈስ ቅዱስም የቀባው ለዚህ ሥራ መለየቱ በትንሣኤ የተረጋገጠለት ምንም እንኳ ክፎች ከፍተው ልባቸውን ዘግተው ቢሰቅሉትም እግዚአብሔር የሞትን ጣራ ፍቶ በማስነሳት ከሞት በላይ ያደረገውና በቀኙ ያስቀመጠው ኢየሱስ እርሱ ክርስቶስ ነው በርሱ በኩል ነው ሰው ከጨለማው ስልጣን የሚያመልጠው ከልዩ ልዩ እስራት የሚፈታው ይሄ ሊስተዋል ይገባል ስለዚህ በጌታችን በኢየሱስ ክርስቶስ እናምናለን ብለን ይሄን ምስክርነት ስንሰጥ አሁን በተማር ነው ባለፈውም ሳምንት ባነሳ ነው እውነት መነሻነት ምንድን ነው ለእኛ እያልን ነው የሚለውን በዚሁ መጠን ማስተዋል ያስፈልጋል አንዳንዴ ኢየሱስ ክርስቶስ ነው ማለት በቃ የተቀባ በእግዚአብሔር የተመረጠ ነው ብሎ ማቆም ብቻ መስሎ በህሊናችን ሊታይ ይችላል እንደሱ አይደለም የማዕረግ ስም አይደለም መጠሪያ አይደለም ከእኛ ስም ፊትና ኋላ የሆነ ነገር ቢቀጠል በስማችን ላይ ያው ስማችንን ሞያችንን ግብራችንን የሚያጎላ ወይም ደግሞ ክብርም ከሆነ ክብራችንን የሚያሳይ አንድ የሆነ ተቀጥላ ሆኖ እንደሚታይ በዚህ መጠን ብቻ ልናስብ አይገባም በእርግጥ የማዕረግም ስም ቢሆን የማዕረግ ስም ብቻም ሳይሆን የግብር ወይም የስራ ወይም የሙያ ወይም ያለንበት ማንነት ወይም ደግሞ ያንን ስም ባገኘንበት በዚያው ሁኔታ ውስጥ ያለንን ስፍራ የሚያሳይ ነው ስለዚህ ጌታችን ኢየሱስ እርሱ ክርስቶስ ነው ስንል ምን እያልን ነው ማለትም ከነቢያት ጋር አነጻጽረን? ከካህናት ጋር ሳነጻጽረን ከነገስታት ጋር ሳነጻጽረን ምክንያቱም ይቀቡ የነበሩ ነቢያት ይቀበው የነበሩ ካህናትና ነገስታት ስለሆኑ በዛ አንጻር በዛው ሁኔታ ይሄንን ቃል ስናየው ምንድን ነው ያለው ትርጉም የሚለውን በሚቀጥለው ጊዜ በሚኖረን የትምህርት መርሃ ግብር እንመለከታለን እግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ ይደግፈን